ሰላም ጤና ይስጥልን የተከበራችሁ ተመልካቾች ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የስፖርት ትንታኔ መሰናዷችን ተጀምሯል። በዛሬው የስፖርት ትንታኔ መሰናዷችን የስፖርት ስነ ምግብ ምንነትና አተገባበሩ በሀገራችን ምን ይመስላል የሚለውን እንዳስሳለን። ታሪኩ አይንዋ የፕሮግራሙ አዘጋጅና አቅራቢ ነኝ። ዛሬ በስቱዲዮአችን ደግሞ አንድ እንግዳ ጋብዘናል። እንግዳችን አቶ ዳንኤል ክብረት ይባላሉ። በባህር ዳር ዩኒቨርሲቲ ስፖርት አካዳሚ መምህርና በኢትዮጵያ ብሔራዊ ቡድን ደግሞ የስነ ምግብ ባለሙያ ናቸው። ከሳቸው ጋር ስለ ዘርፉ አጠቃላይ ኢትዮጵያ ውስጥ ስላለበት ሁኔታና አተገባበሩ በስፋት የምናወራ ይሆናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። እንግዳችን ስቱዲዮአችን ድረስ ስለመጡ በጣም ነው የምናመሰግነው። አቶ ዳንኤል የስፖርት ሳይንስ ዘርፍ እንግዲህ አንዱ ከሚሰጣቸው ኮርሶች መካከል የስፖርት ስነ ምግብ አንዱ ነው፣ ወይም ስፖርት ኑትሪሽን። እና የስፖርት ስነ ምግብ ስንል ምን ማለታችን ነው? ከጽንሰ ሀሳቡን ጀምር እስኪ። ያ እንደ አጠቃላይ ኒውትሪሽን ወይም ስለ ምግብ የሚያጠና ሳይንስ አለ። ከዛ ውስጥ ስለ ስፖርተኞች አመጋገብ በተለየ ሁኔታ የሚያጠና ነው የስፖርት አመጋገብ። ምናልባት አሁን ላይ እሱም በጣም ስፕሊት ሆኖ የእግር ኳስ አመጋገብ ለብቻው፣ የአትሌቲክስ አመጋገብ ለብቻው እንደ የስፖርቶች ተቀራራቢነት እንደ ስፔሻሊቲም እየሆነ የመጣ ሳይንስ ነው ማለት ነው። ዓለም ላይ ያለው የስፖርት ኒውትሪሽን ፕራክቲስ የአስርት ዓመታት ታሪክ ነው። ከዚህ አንጻር ገና በጣም ያላደገ ሳይንስ ነው ማለት ይቻላል። እንግዲህ በሀገራችንም ብቻ ሳይሆን እንደ ዓለምም ገና ዘርፉ እየተለመደ አዳዲስ ምርምሮችም ግኝቶችም እንዲሁ እየተሰሩበት ያሉ እንደሆነ ነው እያነሳ ያለው። ና እስኪ ከአትሌቶች ጋር ያለው ቁርኝትስ ምንድን ነው የሚመስለው? ስፖርትና ስነ ምግብ እንግዲህ አንተም ያው እንደዚህ አይነት ፕሮግራም ልታዘጋጅ ስታስብ የሆነ የምትረዳው ነገር አለ ብዬ አስባለሁኝ። በአሸናፊነትና በተሸናፊነት መካከል ያለው ልዩነት የዛሬ ስፖርት ላይ በጣም እየጠበበ መጥቷል። ሶ ያ ከዛኝ ልዩነት ውስጥ ዋናውና ትልቁ ኒውትሪሽን ነው ብዬ አምናለሁኝ እንደ ባለሙያ። ሶ አንድ አትሌት ፐርፎርም ማድረግ የሚችለው መስራት የሚችለው በተመገበው ምግብ አይነትና መጠን ልክ ብቻ ነው ብዬ አምናለሁ። ሌሎች ፋክተሮች አሉ በእርግጥ ለማሸነፍ ለመሸነፍ ቢኖሩም፣ የአትሌት ግን ለረዥም ጊዜ በጥሩ አቅም እንዲቆይ ከሚያግዙት ነገሮች ውስጥ ዋናው አመጋገብ ነው የሚል እምነት አለኝ። እንግዲህ አተገባበሩ ላይ ደግሞ ስንመጣ ስፖርት ስነ ምግብ ወይም ስፖርት ኑትሪሽን የሚተገበረው እንዴት ነው? በውድድሮች ወቅት፣ በውድድር ውስጥ እንዲሁም ከውድድር በፊት ተብሎና እስኪ ዘርዘር አድርገን እሱን እንመልከት። በጣም ሰፊና ጥልቅ ነገር ነው። ምናልባት አሁን ያነሳው ጥያቄ ከፕሪሲዝን ይጀምራል ወይም ገና ዝግጅት ላይ ሲገባ ያ ስፖርተኛ የሚከተለው አመጋገብ አለ። ሰውነቱን አጠቃላይ ሰውነቱን ቅርጽና ፋንክሽኑን ወይም የአጠቃላይ ቦዲ ፋንክሽኑን ወይም ፊትነሱንም ጨምሮ የሚያመጣበት ሰዓት ነው። ሰው በዛ ሰዓት ላይ አትሌቱ ሰውነቱ የሚሰራበት ነው፣ ወይም ያ ተጫዋቹም ሰውነቱ የሚሰራበት ጊዜ ነው ማለት ነው። ሰው ፕሪሲዝን ኒውትሪሽን ይባላል። ሰው ዋናው አላማው ለምሳሌ የስብ መጠኑ ዝቅ ያለ አትሌት ከነበረ እሱን ለመጨመር፣ ከፍ ያለ ከነበረ ለመቀነስ፣ የጡንቻ መጠኑ ያነሰ ከሆነ ጡንቻውን ለመገንባት፣ ሶ እንዳለበት ጉድለት ያንን አትሌት ቅርጽ የአትሌቱን የሰውነት ቅርጽ ማስተካከያ ጊዜ ነው የሚሆነው ማለት ነው። ሶ በዛ ሰዓት የምትከተለው አመጋገብ እንደ አትሌቱ ጎል ይወሰናል። ከዛ ወደ ኢንሲዝን ወይም ደግሞ በውድድር መካከል ያለ ኒውትሪሽን አለ። እሱ ውድድር ላይ በሚገባበት ጊዜ አትሌቱ ያለምንም ድካምና በተቻለ መጠን ወይም ከፍ ባለ አቅም ውድድር ለማጠናቀቅ የሚያግዘውን አይነት የኒውትሪሽን ፕሮሲጀር ይከተላል። ይሄ እንደገና ራሱን የተቻለ የተለየ አይነት አመጋገብ ፕሮሲጀር አለው ማለት ነው። ሌላው ኦፍ ሲዝን ላይ ነው። ከውድድርም ከትሬኒንግም ውጭ የሚሆኑበት ጊዜ አለ ስፖርተኞች። ሶ በዛ ሰዓት የሚመገቡት አመጋገብ ራሱን የቻለ ጥንቃቄ የሚጠይቅ ራሱን የቻለ የተመረጡ የምግብ አይነቶችን የሚከተል አይነት ነው። ራፍሊ ነው እያወራሁ ያለሁት እንጂ አሁን ላይ ያለው አመጋገብ ምናልባትም ወደ በኋላም ካነሳው ጥያቄውን አላቅም፣ ኢንዲቪዥዋላይዝድ ኒውትሪሽን የሚል አዲስ ኮንሴፕት አለ። እሱ ነው አሁን ላይ ያለው አመጋገብ። አንተና እኔ አንድ አይነት ስፖርት ብንሰራም አንድ አይነት ፖዚሽን ላይ ብንጫወትም አመጋገባችን መለያየት የሚኖርበትም አጋጣሚ ይኖራል። ይሄ ሌላ ራሱን የቻለ ጥያቄ ምናልባት ከሆነ አላቅም። እንዳጠቃላይ ግን ጥሩ እንደዛ ከሆነ
individualized nutrition ማለት there is no one size fits nutrition for all ይላል and ምክንያቱም አንድ አይነት አመጋገብ ለሁሉም ሊሆን አይችልም ነው እኛ ሀገር ላይ በተለምዶ 20 ሯጭ ካለ 20ም ሯጭ አንድ አይነት ምግብ ነው የሚመገበው 20 እግር ኳስ ተጫዋች ካለ 20ም አንድ አይነት አመጋገብ ነው የሚመገበው የእግር ኳስን እንደምሳሌ ማነሳለሁ ተከላካይ ላይ ስፍራ ላይ የሚጫወት ተጫዋችና በረኛ እኩል መመገብ አይኖርበትም እንደገና የማህል ተከላካዮችና የመስመር ተከላካዮቹ ወይም ደግሞ ፉልባኮቹም ተመሳሳይ አይነት መመገብ በመጠንም ደረጃ የሚለያዩበት ኮንዲሽን ይኖራል አባጥቂና ባማካይ መካከል በሌሎችም እንደዛ አይነት ልዩነት አለ ከዛ ውጪ የዛ ተጫዋች የሰውነቱ ውቅር ወይም የቦዲ ኮምፖዚሽን ያለው የስብ መጠን የጡንቻ መጠን የተጫዋቹ ጎል ወይንም ደግሞ አላማው አቺቭ ማድረግ የፈለገው ጉድለቱ ሰው እነዚህ ሁሉ ፋክተሮች ናቸው እድሜም አንዱ ፋክተር ነው 32 አመት የሆነ ተጫዋችና 17 አመት የሆነ ተጫዋች ኒውትሪሽንን የሚፈልጉት ኮመን ፍላጎቶች ቢኖሩም የተለያዩ ፍላጎቶችም አሏቸው ያኛው ታዳጊ ነው ከድገቱ ጋር የተያዘ ሊጠቀማቸው የሚገቡ ያመጋገብ አይነቶች ይኖራሉ ያኛው ደግሞ ፋት የማጠራቀም ድሉ ስለሚሰፋ እድሜው እየጨመረ ሲሄድ ምናልባት ለየት ያለ አይነት አመጋገብ ሊኖር ይችላል ሶ እንዳጠቃላይ individualized nutrition የሚለው ገዢ ሐሳብ ነው ማለት የየሰው ፍላጎት የተለያየ ነው የየሰው የተክለሰውነት ባህሪ እንዲሁም አጠቃላይ የተክለሰውነት ሁኔታም የተለያየ ነው ከዚህ ከድሜንም ጭምር ነው የሚይዘውና በተለይ ደግሞ የስፖርት ስነ ምግብ በተለይ ወደ ምግቦቹ ስንመጣ ደግሞ ምን አይነት ሂደቶች ናቸው ያሉት በተለይ ፕሪ ሲዝን ላይ በጨዋታ ወቅትና እንዲሁም ኦፍ ሲዝን ሲሆን አሁን ኦፍ ሲዝን እየመጣ ነው ጨዋታው ውስጥ ምን ክለቦች የሚገኙትና እንዲሁም ደግሞ ተጫዋቾች እስኪ በምሳሌነት ምን አይነት ምግቦች ነው ብዙ ጊዜ የሚዘወተሩት በሀገራችን እንደው ልምድ ያለውስ ምን ይመስላል ያንተ ተዝብጥስ ከሳይንሱ ጋር አንጻጽረ ነገርን እስኪ ያ በጣም ኮመን የሆነ አመጋገብ አለኝ ሀገር ላይ አንድ አይነት ምግብ ተመጋቢዎች ነን በአብዛኛውና ከዛ ውስጥ እንግዲህ ይሄ ነገር ስፖርት ውስጥም አለ ፓስታ ለስፖርተኛ ይጠቅማል ያ ኦፍ ኮርስ ይጠቅማል ግን መቼ እንዴት ለማን የሚለው ግን ዲፋይን የተደረገ ነገር የለው ኦፍ ሲዝን ላይም ፓስታ ይመገባል ለስፖርተኛ ፕሪ ሲዝን ላይም ይመገባል እንደገና ኢን ሲዝን ላይም ያለ ይመገባል ሶ አንዳንዴ በጣም ጠቃሚ ምግብም ቢሆንም ያለ ሰዓቱ ስትመገበው ልክ ማይሆንበት እድል ይኖራልና የኔ ትዝብት አንድ አይነት ምግቦችን ማብዛት አለ እንደገና የውድድር ወቅቶችን ወይም ደግሞ የትሬኒንግ ወቅቶችን ያላማከሉ አመጋገቦችን በጣም ይበዛሉ ይሄ ነገር ወደ ምን ይወስዳል ተጫዋቾችን ወደ ጉዳትና ያለ እድሜያቸው ጨዋታ ወደ ማቆም ሊገፋቸው ይችላል ከዛ በተጨማሪ ዋናውና ትልቁ ነገር ከፍተኛውን አቅማቸውን ሳይያወጡ ከእግር ኳስ እንዲገለሉ ሊያድርጋቸው ይችላል ዘ ሴሚስትር ፎር አትሌቲክስ ለአትሌቶችም እንደዛው ሙሉ አቅማቸውን ሳይያወጡ አንዳንዴ አንድ አትሌት ዓለም ላይ ሩጦ ስላሸነፈ የተከተለውም ነገር ሁሉ ልክ ነበር ማለት አይቻልም ምናልባትም ሌሎች እንዳመጋገብና መሰል ነገሮችን ቢያስተካክል ከፍተኛውን ሪከርድ ሊሰብር ይችላል ዋናው ኒውትሪሽን ማላማ to get the maximum version of that athlete no ከፍተኛውን version-ን ያትሌቱ ማግኔት ነው ዋናው አላማው እንጂ አሽን ማሽነፍ መሽነፍ ብዙ ፋክተሮች አሉት ቀደም ለገልጽ ለእንደሞከርኩት ስለዚህ አትሌቱን ከፍተኛው አቅሙን ማስወጣት ነው ማለት ነው እና ትክክል ያልሆኑ አመጋገቦች በጣም ይበዛሉ ያ በሁሉም ሲዝን አንድ አይነት አመጋገብ ያው በምሳሌ ቀደም ስላልከኝ ምናልባት ኦፍ ሲዝን ላይ ስትመገብ አንድ አይነት መጠን ያለው ምግብ ውድድር ወቅት የምትመገበው ውድድር ጨርሰ የምትመገበው ከሆነ በጣም ብዙ ኢነርጂ ነው በውድድር ወቅት ስታቃጥል የነበረው ማቃጠላት ይችላል ረፍት ላይ ስለሆንክ ሶ በዛ ሰዓት እንትን ፋት የማጠራቀም እድል ሊኖር ይችላል ሶ እንደዛ አይነት ኢፌክቶችም ይኖራሉ ማለት ነው አቶ ዳንኤል እንግዲህ በተለይ ደግሞ በመሳሌነት በርከት ያሉ ጉዳዮችን ማንሳት ይቻላል ነገር ግን ምግብን ማወቅ ደግሞ አንዱ የሳይንሱ ዘርፍ ነው እኛ ሀገር ይሄ ምግብ ምን ያህል ካሎሪ ይዟል ምን ስፋት አለው ምን አይነት ፕሮቲን ሲኖረዋል የሚለውን ብዙ ጊዜ ሳይንሱ አይታወቅምና ከዚህ አንጻር ምግብን ማወቅ ምናልባትም አሁን ብዙዎች ደግሞ አማተር ሌቭል ላይ ያሉ ታች ሊግ ላይ ያሉ ብዙዎች አያውቁትም ነው ይሄን ፕሮግራም ይከታተሉም ምን አይነት ምግቦች ምን አይነት ኮንተንት ይዟል የሚለው እንደ ምሳሌነት የተወሰኑትን እንጥቀስ ብዬ አለማወቁ በጣም አለ ሶ
የትኛው ምግብ ለምን ይጠቅማል ከምን ቀጥሎ ምን ለወደድድ ለገባ ስለ ምን አይነት ምግቦች ለማገብ ከወደድር በኋላ እንደዚህ ቀድም የጠቀስኩልህ እንደ ፓስታ እኛ ሀገር ላይ ብዙ ያልተለመደ ምናልባት ወደደው አካባቢ ያለ የበቆሎ ገንፎ እንደዚህ በአጠቃላይ የድንች እና የበቆሎ ዘሮች በአጠቃላይ ካርቦሃይድሬት መጠኑ ከፍ ያለ ከ70% በላይ የተወሰነ እንደ ዶሮ እና ሌሎች የፕሮቲን ሶርሶች መቀላቀል ይቻላል። ሶ ይሄ ውድድር ዝግጅት ወቅት የምትጠቀመው አመጋገብ ነው። አላማውም በቂ ኃይል እንዲኖር ያደርጋል ወይም ግላይኮጂን ሎዲንግ እንለዋለን ካርቦሃይድሬት ሎዲንግ እንለዋለን በቂ ኃይል ይዘው ወደ ውድድር መግባት ማለት ነው። ያ ለምን ይጠቅማል? በውድድር ወቅት ሙሉ አቅምህን ማውጣት ትችላለህ። 90 ደቂቃ ያለ ድካም መጫወት ትችላለህ። ያለ ድካም ብቻ አይደለም እግር ኳስ ላይ ነው ሞር ፎከስ ያደርኩ ያለሁት ምክንያቱም እሱን ስለሆነ እኔ አክቲቭሊ እየሰራ ያለሁት። ሶ እንደ እግር ኳስ ብናስብ እግር ኳስ ላይ ልዩነት የሚፈጥሩት ስፕሪንቲንጎች ናቸው ወይም ደግሞ አጫጭር ፈጣን ሩጫዎች ናቸው። ሶ እነዛ አጫጭር ፈጣን ሩጫዎች አንድ ጥብስ በልቶ ወደ ሜዳ ለገባ ተጫዋች ላይ ኤክስፔክት አታረጋቸውም ምክንያቱም ለዛ የሚሆን አይነት አመጋገብ ስላልተመገበ ማለት ነው። ሶ የውድድር ዝግጅት ወቅት የተቀስኩት አይነት አመጋገቦች ሞር መመገብ ጠቃሚ ነው በተለይ ውድድር 2 እና 3 ቀን ሲቀረው ጀምሮ ማለት ነው። ሌላው ከትሬኒንግ በኋላ አንድ እግር ኳስ ተጫዋች ትሬኒንግ ሲሰራ ጡንቻዎቹ የጡንቻ ሴሎቹ ይጎዳሉ። ሶ እነዛ የተጎዱ ሴሎች እንዲጠገኑ የሚያደርጉ አመጋገቦች ያስፈልጋሉ። ወተት፣ አሳ፣ ዶሮ መሰል ምግቦችን ከፍራፍሬ ጋር መውሰድም አድቫይዝ ይደረጋል። እንደዚህ ስለ እንደው ጠቅላላ ኢንፎርሜሽን ለመስጠት ያክል ነው እንጂ ቅድም ያልኩ በጣም ብዙ ፋክተሮችም እዛ ውስጥ ታሳቢ የሚደረጉ ይኖራሉ ማለት ነው። የአትሌቱን የአመጋገብ ምርጫ ጨምሮ የምግብ አለርጂ ያለበትም ከሆነ ያ ሁሉ ተጠንቶ ስፔሲፊካሊ ለዛኛው አትሌት ሊታዘዝለት ይገባል ማለት ነው። ሌላው ምናልባት አንድ ፕሪንሲፕል ሬንቦ ዳይት የሚባል አለ። ሬንቦ ማለት ምግባችን ቀስተ ደመና መምሰል አለበት ነው የሚለው ፕሪንሲፕሉ። ቀስተ ደመና ማለት ከአሳውም ከዶሮውም ከፍራፍሬውም ከቅጠላቅጠሉም ከሁሉም ፓርት መኖር ይኖርበታል ማለት ነው። ሶ ይሄ ነው እንደ ፕሪንሲፕል እንደ ዋና መርህ ለስፖርተኞቹ ማገልገል አለበት ብዬ ማምነው። ኦፍ ኮርስ የሚታመንበት ሐሳብም ይሄ ነው። እንግዲህ በተለይ ደግሞ ሰውነት ሊጠበቅ ይገባል። በተለይ ስፖርተኛ ሆኖ ማንኛውም ሰው ሰውነቱን ሊጠብቅ ይገባል። ስፖርተኞች ደግሞ በተለየ መልኩ ሊጠብቁት ሊንከባከቡትና ሳይንሱን ሊከተሉት ይገባልና በተለይ የስፖርት ስነ ምግብ ስርዓት ሲዛባ ምንድን ነው የሚከተለው ስፖርተኞች ላይ? ያ ኢንትረስቲንግ ጥያቄ ነው ያነሳው። የአትሌቶች ትልቁ ኢንቨስትመንት ወይም የስፖርተኞች ትልቁ ኢንቨስትመንት ሰውነታቸው ነው። ሶ ኢንቨስት ማድረግ አለባቸው። አንፎርቹኔትሊ እኛ ሀገር ላይ ብዙ የለም እንጂ አንድ 200,000 ወይም 300,000 የሚከፈለው ተጫዋች 40-50,000 ራሱ ሰውነት ላይ ኢንቨስት ማድረግ ሊኖርበት ይገባል። ኒውትሪሽን ዲሲፕሊን የሚባል አለ። መጀመሪያ አንድ አትሌት ኒውትሪሽን ዲሲፕሊን ሊኖረው ይገባል። ያ ማለት የሚጣፍጠውን ሳይሆን የሚጠቅመው መመገብ አለበት። የሚመገበው ለጌሙ ለስፖርቱ ወይም ደግሞ እዛ ስፖርት ውስጥ በከፍተኛ አቅም እየተጫወተ እየሰራ ረዥም ጊዜ እንዲቆይ የሚያስደርገውን አመጋገብ መሆን አለበት። ከዛ በተቃራኒ ሲሄድ አንደኛ አቋሙ ይወርዳል። ጎል ያገባ ላያገባም አይደለም ጥያቄው፣ ምክንያቱም በዚህ በኩል ያለው ቲም ትክክለኛ ያለውን አመጋገብ በልቶ ተመግቦ ከገባ በተቃራኒ ያለውም ዘሴም ከሆነ ከሁለት ደካሞች መካከል አንዱ ጎል ስኮር ማድረጉ የሚጠበቅ ነገር ስለሆነ ጎል ማግባቱ የትክክለኝነቱ መገለጫ ሊሆን አይችልም። ዋናው ፖይንቱ ምንድን ነው? ያ ተጫዋች ፊዚዮሎጂካል ኤጅ ወይም ሜታቦሊክ ኤጅ የምንለዋለን። ሶ ያ ተጫዋች ትክክለኛ እድሜው 29-35 ምናምን፣ ለምሳሌ የክርስቲያኖ ሮናልዶ 37-38 ዓመቱ ነው አይደለ? ፊዚዮሎጂካል ወይም ሜታቦሊክ ኤጁ ግን 26 ነው። ያ የሆነው በትክክለኛ አመጋገብ ስለሄደ እና ደግሞ በትክክለኛ የሆነ ትሬኒንግ እየሰራ ስለሆነ ነው። ስለዚህ ያን ካረክ አንደኛ ረጅም ጊዜ ጨዋታ ውስጥ መቆየት ይችላል፣ በጥሩ አቅም መጫወት ይችላል። ያን የማታደርግ ከሆነ አቅም መውረድ ብቻ አይደለም ጉዳትም ቶሎ ይመጣባል፣ ጉዳትም ይኖራል። ለምሳሌ ቅጠላቅጠል ወይም ደግሞ አፕል ወይም ሙዝ የማይመገብ ተጫዋች የጡንቻ መሸማቀቅ ሊይዘው ይችላል ከሚፈጠረው የሚኔራል እጥረት ፓርቲኩላርሊ የፖታሽየም እጥረት ጋር የተገናኘ ማለት ነው። ስለዚህ ቅድም ያልኩህን ሬንቦ ዳይት ካለመመገብ የተነሳ ጉዳት ሊኖር ይችላል፣ ሲክነስ ሊኖር ይችላል፣ የኢሚዩኒቲ ወይም ደግሞ በሽታን የመከላከል አቅም መውረድ ሊኖር ይችላል። አንዳንዴ ትሬኒንግ ኢሚዩኒቲ ወይም በሽታ የመከላከል አቅምን ሰፕረስ ነው የሚያደርገው፣ ወይም ደግሞ በአማርኛ ምን ማለት እንዳለብኝ አላቅም፣ ያሳንሰዋል። ኤኒዌይ አቅማችን ያሳንሰዋል፣ በሽታ የመከላከል አቅማችን ያሳንሰዋል። ሶ
ያንን ኢሚዲየትሊ ኢሚዩኒቲን ቡስት በሚያደርግ ምግብ ካልተካው ኢቭን አይተከውና አንዳንዴ ስፖርተኞቹ አንድ ጉንፋን ከገባ የሆነ ክለብ ውስጥ በጣም የሚያጠቃቸው ልጆች አሉ። አዎ ያ የሚጠቁት ጉንፋኑ ቫይረሱ ከብዶ ምናምን አይደለም። በትሬኒንጉ በስቶ ረፍታቸውና መጋገባቸው ሲቀንስ በሽታ የመከላከል አቅማቸው ስለሚወርድ ነው። ይሄ ዩአርቲአ ይባላል በአጠቃላይ አፐር ሪስፓይራቶሪ ትራክት ኢንፌክሽን። ይሄ በዋናነት ከአመጋገብ ችግር ከአመጋገብ ችግርና ከረፍት ማጣት ከትሬኒንግ መብዛት ሊመጣ ይችላል ማለት ነው። ሰው እንዳጠቃላይ ትሬኒንግንም መቋቋም አቅማቸው እየቀነሰ ይሄዳል የስፖርት አመጋገብን ካልተከተሉ ማለት ነው። የተከበራችሁ ተመልካቾች የስፖርት ስነ ምግብና በሀገራችን አተገባበሩ ምን ይመስላል የሚለውን እያወራን ነው የምንገኘው። አቶ ዳንኤል ክብረት በባህር ዳር ዩኒቨርሲቲ ስፖርት አካዳሚ መምህርና የኢትዮጵያ ብሔራዊ ቡድን የስነ ምግብ ባለሙያ ደግሞ ስለ ርዕሰ ጉዳዩ ሰፊ ማብራሪያ እየሰጡን የሚገኙት። አብራችሁን አሁንም ቆዩ። በተለይ ወደ ሀገራችን እንምጣ። አቶ ዳንኤል የአትሌቶች ተጫዋቾች ለስፖርት ስነ ምግብ የሰጡት ትኩረት ምን ይመስላል? በተለይ ደግሞ ስፔሲፊካሊ ክለቦች አካባቢ የስፖርት ስነ ምግብ ባለሙያዎችን ከማሳተፍ አንጻር ያለው ተሞክሮ ምን ይመስላል? እንደ ዘርፉስ ምንድን ነው የሚጠበቀው ከክለቦች? እነዚህን ባለሙያዎች ሲያሳትፉ የሚያገኙትን ጠቀሜታ እስካሁን ስናወራ ቆይተናል ና ያለው ተሞክሮ ምንድን ነው የሚመስለው? ያው ይህም በጣም ሰፊ ጥያቄ ነው እና ምናልባት እንደው በጣም ታንጀብል መረጃ ሳሊዝ ስተት እንዳልሰራ አፈራለሁ እና በማቀው ልክ ብቻ ነው መመለስ የምፈልገው። በእኔ ባለኝ መረጃ መሰረት የኒውትሪሽን ባለሙያ ያላቸው ሁለት ክለቦችን ነው ማቀው። እኔ ባለኝ መረጃ ኒውትሪሽን ብቻ የሚመለከታቸው ብለው ሰዎችን ቀጥረው እያሰሩ ያሉ ማለት ነው እንጂ ያን ያክል ፎከስ ተደርጎ ክለቦች ጋር እየተሰራበት አይደለም። በተጫዋቹ ዙሪያ ያለውን ወደ በኋላ መጣለውኝ። ክለቦች ግን አንዳንዴ ፕሌየር ፈርስት ይባላል አይደለ? ፕሌየር ፈርስት የምንለው ተጫዋቹን ሴፍ ማድረግ አለብን። ያንን ተጫዋች እንትን አናደርገው፣ መኪኖቻችን እንኳን ስንጠቀም እያደስን ሰርቪስ እያደረግን ነው የምንጠቀማቸው አይደለ እንዴ? ሰው ለሰርቪስም በጀት እናደርጋለን። ተጫዋቾቻችንም ስንጠቀም ሰርቪስ መደረግ አለባቸው፣ በጣም መታደስ አለባቸው፣ ኢንቨስት ማድረግ አለብን። ስለዚህ ይሄ ነገር ትኩረት የተደረገበት አይመስለኝም። ነገሩ ሁሉ የሚሰራው ከማሸነፍ ከመሸነፍ ጋር የተያዘ ነው። በእርግጥ ኒውትሪሽንም ለማሸነፍ ትልቅ አስተዋጽኦ ይኖረዋል። ሞስት ኢምፖርታንትሊ ግን ያንን ክለብ ውስጥ የሚጫወትን ተጫዋች የነገ ቪዥኑ በጣም ከፍ ማድረግ ይኖርብናል። ያንን የምናደርገው እድገቱን በትክክለኛ አመጋገብ ሰፖርት መደረግ ይኖርበታል ማለት ነው። ሶ ትልቅ በጀት የሚጠይቅ ጉዳይ አይደለም። ሶ የኒውትሪሽን ባለሙያዎች በየክለቦቹ መኖር ይኖርባቸዋል። ይሄ ሲሆን እያንዳንዱን ተጫዋች ፎሎ ያደርጉታል። ከዛ እድገቱንም ማፋጠን ይችላሉ፣ ሴፍሊ መጫወት እንዲችል ያደርጋሉ ማለት ነው። በተጫዋቾች በኩል አንዳንዴ ተጫዋቾች ነው ብሌም የሚደረጉት። ያው እኛ ሀገር ላይ እንዲሁ በድፍኑ ነው ብሌም የሚደረጉት። እኔ ማያስማማኝ ሀሳብ አለ። እኔ ኢትዮጵያ ብሔራዊ ቡድን ላይ ባለኝ ኤክስፒሪየንስ አንድን ተጫዋች ካስተማር ነው የሚመገበውን ካቀረብንለት፣ ማለት በሱ ባለው የትምህርት ደረጃ ላይ ካስተምረ ነው ጥቅሙን እንዲገባው አድርገን ያን ነገር እንዲጠቀም ከነገር ነው ይጠቀማል። እኛ ጋር ያለው ኤክስፒሪየንስ ይሄ ነው። አንፎርቹኔትሊ ወደ ክለብ ሲመለሱ ግን ያ ነገር አይኖርም ተጫዋቾቹ ጋር እና ኒውትሪሽን ላይ ደግሞ ለውጥ የምታመጣው አንድን ተጫዋች አንድ ሳምንት ወይም አስር ቀን ብቻ በትክክል ስለመገብከው አይደለም። ኦፍኮርስ በዛ ሰዓት መመገብህም ብዙ ነገሩን ያስተካክላል ከውድድር ጋር በተያያዘ። ነገር ግን አንድ አመት ሙሉ የሚቆይበት ክለብ በጣም ፎከስ አድርጎ መስራት ይኖርበታል። ኢንቨስት መድረግ አለበት፣ ክለቡም ኢንቨስት ማድረግ አለበት፣ ተጫዋቹም ደግሞ ራሱ ላይ ቅድም እንዳልኩ ኢንቨስት ማድረግ ይኖርበታል ማለት ነው። አሁን ክለቦች ተጫዋቾች ኢንቨስት ማድረግ ስላለባቸው እያወራን ነው እና ለዛ ስም የሆነ አቅርቦት አለ ወይ? ከስፖርት ስነ ምግብ ባለሙያዎችን ከማፍራት አንጻር ሀገራችን ያለችበት ሁኔታ ምንድን ነው የሚመስለው? ከውጭ ጋር አነጻጽረህ ተሞክሮ ንገረኝ እስኪ። እኔ ባለሙያዎችም አሉ የሚል እምነት አለኝ። አሉ፣ በማስተርስ ደረጃ የተመረቁ ይኖራሉ፣ የተለያዩ ኮርሶችን የወሰዱን ባለሙያዎች ይኖራሉ። ስለዚህ ሞር ለምሳሌ እግር ኳስ ኒውትሪሽን ላይ የሚሰሩት ሞር ስለ እግር ኳስ ያለውን ነገር ብቻ ተጨማሪ ነገሮችን ወስደው እዛ ሙያ ላይ እንዲገቡ ማድረግ ይቻላል። አትሌቲክስ ላይ የሚሰሩትንም በዛው መልኩ መቃኘት ይቻላል። ስለዚህ ይኖር አሉ የሚል ነው የኔ እምነት። የባለሙያዎች እጥረት አይመስለኝም ችግሩ ያለው። የኢትዮጵያ ብሔራዊ ቡድን የስነ ምግብም ባለሙያ ነህና
በርካታ ሀገራትን ከብሔራዊ ቡድኑ ጋር የስነ ምግብ ባለሙያ በመሆን የመጓዝ እድልም ገጥመዋል እና እስኪ የሌሎች ሀገራት ተሞክሮ ምንድን ነው የሚመስለው? የብሔራዊ ቡድኑ ኑትሪሽን እንዲሁም የክለቦች አጠቃላይ የፕሮፌሽናል ክለቦች የኑትሪሽን እንቅስቃሴ የስነ ምግብ አያያዝ አቀራረብ ምንድን ነው የሚመስለው? አንዳንድ ሀገሮች ርቀው አልሄዱም። እንደ አፍሪካ ከሆነ ያለ ነው። ለምሳሌ እንደ ኒጀር፣ ዚምባብዌ እና መሰለ ሀገሮች ኢቭን ባለሙያዎችም የሏቸው። እንደ ናሽናል ቲም ነው ማውራ። የጋና ለምሳሌ ኒትሪሽኒስት አለ። ስለዚህ ኢቭን ከኔ ጋርም እንደውም ኤክስፒሪየንስ ሼር ሁላ እናደርግ ነበረ ከጋና ኒትሪሽኒስት ጋር ማለት ነው። እንደገና ወደ ኖርዝ አፍሪካ ወይም ሰሜን አፍሪካ ስትመጣ ደግሞ በነገራችን ላይ የጋና ኒትሪሽኒስት እንትኖችም አሏቸው፣ ሼፎችም አሉ። ከኒትሪሽኒስቱ ስር ሼፎች አሉ። ኖርዝ አፍሪካ ላይ ስትመጣም ሙሉ እንትኑ ቲሙ ነው የሚሄደው፣ አብሮ የሚንቀሳቀሰው። ምክንያቱም ተጫዋቾች ያንን አመጋገብ ወደ ሌላ ሀገር ሲሄዱ የሀገራቸውን ቴስት ሊያጡት ይችላሉ። በዛ ምክንያት አፒታይት መውረድ ይኖራል። ስለዚህ ኩኪንግ ወይም አበሳሰሉ እንዲስተካከል ሼፎችን ሁሉ ይዘው የሚዞሩ ተጫዋቾች አሉ፣ ሶሪ ሀገራት አሉ ማለት ነው። ሶ የኒትሪሽን አወቃቀሩ የኒትሪሽኒስት እንደ አፍሪካ ካየነው የተራራቀ ነው። ምንም ከሌላቸው ጀምሮ እንደኛ ኒትሪሽኒስት ብቻ ያለበት አለ። እንደገና ደግሞ ሙሉ ቲም ተይዞ የሚሄድበትም አግባብ አለ ማለት ነው። ስለዚህ እንደ ኤክስፒሪየንስ ያለው ይህን ነው የሚመስለው። ሳይንሱ በተለይ ደግሞ እያደገ እንዲሄድ እንደ ሀገር ምን መሰራት አለበት የሚለውን ምናልባትም ወደ በኋላ የምናየው ሆኖ የግል ተጫዋቾች፣ ትልልቅ ተጫዋቾች በትልልቅ ክፍያ የሚጫወቱ አሉና እነሱ ጋር ያለው ተሞክሮ ምንድን ነው የሚመስለው? በተለይ ደግሞ የክለቦች እንቅስቃሴ አለ፣ የአመቱ የውድድር ስኬጁል፣ ከዛ ውጭ ደግሞ ኦፍ ሲዝን አለ። በዛ መንገድ ፕሮፌሽናል የስነ ምግብ ባለሙያዎችን ከማማከር አንጻር ምን ይመስላል ተሞክሮ? ምንስ መከተል አለባቸው? ምክንያቱም ኦፍ ሲዝን ወይንም የውድድሮች የሚቋረጡበት ጊዜም እየመጣ ስለሆነ። ኦፍ ሲዝን ማለት ያን ተጫዋች በቀጣዩ አመት ቁመናው ምን እንደሚመስል የምትሰራበት ነው ኦፍ ሲዝን። ስለዚህ እዛ ላይ በጣም ክሪቲካል ነው። ኒትሪሽኑ በጣም ወሳኝ ነው። ረፍትና ወይም ሪከቨሪ የምትለው በትሬኒንጎች መካከል የሚኖረው ሪከቨሪ በጣም ወሳኝ ነው። ስለዚህ ኦፍ ሲዝን ላይ በጣም ማማከር ይጠበቅባቸዋል። የግላቸው ኒውትሪሽኒስት አላቸው አይደለ? ትልልቅ የአውሮፓ ተጫዋቾች። ሶ አይ ቲንክ እኛ ሀገር ላይም እንደዚህ አይነት ጅማሬዎች አሉ። እንደው ዝም ብሎ በድፍኑ ምንም የሌለ እንዳይመስል በግል ሁላ የሚያማክሩ አሉ። በጣም ሰፊ አይደለም። እንደዛም ያደረጉ ልጆች በአብዛኛው ኤክስፖዠር ያላቸው ልጆች ናቸው። የተወሰነ እንትኑ ንቃቱ ያላቸው የሆነ ነገር ተረድተውት የተወሰነ ለውጥ እንዳመጡ ፊል ያደረጉ የሚተሰማቸው ተጫዋቾች ያንን እያደረጉ ነው። ነገር ግን ሁሉም ተጫዋቾች ያገኙትን በቅርብ የሚያገኟቸውን ባለሙያዎች ማማከር ይኖርባቸዋል ብዬ አስባለሁኝ። ስለዚህ ኦፍ ሲዝን ላይ በዛ በትክክለኛ አመጋገብ የመጣ ተጫዋች ወይም አላማህን ነው ሴት የምታደርገው። ለምሳሌ በጣም አብዛኛው የኢትዮጵያን ተጫዋቾች ችግር እናንተም ያው እንደ ሚዲያም ልትታዘቡት እንደምትችሉ የጥንካሬ ችግር አለብን ይባላል። እውነት ነው። ይህ ምንም የሚደበቅም ስላልሆነ ከአፍሪካ ሀገራት ጋር ስንነጻጸር በተለያየ የቴክኒካል ስኪል በልጠን እንኳን በስትሬንግስ ሁሌም ሉዝ እናደርጋለን እና የጥንካሬ ችግር በጣም መስራት ይኖርበታል። በጣም አጽንኦት ሰጠው መስራት ይኖርበታል። ክለቦች በውድድር ወቅት የጥንካሬውም ስትሬንግስ ትሬኒንግ ፕሮግራም ብዙ የላቸውም። ሶ ኦፍ ሲዝን ላይ ይህን ነገር በደንብ መስራት ያስፈልጋል። ጡንቻ መገንባት ያስፈልጋል። የቦን ቲክነስን መጨመር ያስፈልጋል። ቦን ማስን መጨመር ያስፈልጋል። ሶ ለዛ የሚሆኑ ትክክለኛ አመጋገቦችንና ሌሎችንም ፋክተሮች ከባለሙያ ጋር ሆኖ መወሰን ያስፈልጋል። ስለዚህ ፕሪሲዝን ላይ ጡንቻ መገንባት የሚኖርበት ተጫዋች ይኖራል። የስብ መጠኑ መቀነስ የሚኖርበት ይኖራል። የስብ መጠኑ መጨመር የሚኖርበት ተጫዋች ይኖራል። ሌሎች ነገሮችን በአጠቃላይ ጉድለቶችን የሚሞላበት ነው ያ ጊዜ ማለት ነው። ስለዚህ በዛ ጊዜ ኒውትሪሽኒስትም የስፖርት ሕክምና ባለሙያዎችንም ሌሎች መሰል ሊያግዙ የሚችሉ ባለሙያዎችን ማግኘት፣ ማማከር፣ አብሮ ማቀድ ያስፈልጋል እንጂ በዘፈቀደ ተከርሞ ከዛ ክለቡ ከፍ ያለ ትሬኒንግ ይጭናል። የክለቡ ትሬኒንግም በአብዛኛው 17 ዓመትም 20 ዓመትም ሆነ እስከ 30 ምናምን ዓመት ኳስ ላይ ያለ ትሬኒንግ ነው የሚኖረው። አንፎርቹኔትሊ ጥንካሬያቸውን ለመገንባት ሞር የሚሰራበት አካሄድ የለም። ሶ ትሬኒንጉ መስተካከል አለበት።
ኒትሪሽኒስት ወይም ደግሞ የኒትሪሽናል ሌሎች ሳይንቲፊክ አድቫይዘርስ እዛ ከመኖር አለባቸው። ሶ የተጠና አይነት ተጫዋቹን ከዚህ ተነስቶ እዚህ ይደርሳል የሚለው ነገር ሞር መሰራት ይኖርበታል። እንደዛ ካልሆነ በስተቀር የተጫዋቹን ከፍተኛውን አቅም ማውጣት በጣም አስቸጋሪ ይሆናል ማለት ነው። ከአሁን በፊትም በደብረ ማርቆስ ዩኒቨርሲቲም እንዲሁ ጥናቶችን ስነ ምግብ ላይ ያደርጋል በተወሰነ መልኩ መረጃውም ስላለኝ እና እስኪ በዛ ጥናት ላይ ያገኘሃቸው ፋይንዲንጎች ምንድን ነው የሚመስሉት? ኖርማሊ እኔ ጥናት የነበረው በአጋጣሚ አንድ ክሬቲን ሞኖሃይድሬት የሚባል ሰፕሊመንት ላይ ነው የሚሰጥ ሰፕሊመንት ነው። ኢትዮጵያ ውስጥ ያጭር ርቀት ሯጭ የለም ረጅም ርቀት ነው እንጂ ሶ ማይኖርበት ዋትስ ምንድነው ችግሩ የሚለውን ያየው ነበርና አንዱ የኢነርጂ ሶርስ ነው ፎስፎክሬቲን ነው የሚባለው ከ100 እስከ 200 ሜትር ያለን ዲስታንስ ለመሸፈን የምንጠቀምበት ማለት ነውና ያለን የፎስፎክሬቲን አኩሙሌሽን ከአመጋገባችን አንጻር በፍጹም ለጤነኛ ሰው ለኖርማል ሰውም በቂ አይደለም ላጭር ርቀት ሯጭ። ከዛ አንጻር ክሬቲን ሞኖሃይድሬት የሚባል ሰፕሊመንት ላይ ነው ጥናቴን የሰራሁት። ሀረማያ ዩኒቨርሲቲ ያለው ነው የማስተርስ መመረቂያ ፔፐር ነበር። ሶ እዛ ላይ እንግዲህ በዛ ሰፕሊመንት ጡንቻቸውን መጨመር ተችሏል፣ ስፒዳቸው መጨመር ተችሏል። በአጋጣሚ ያ ሰፕሊመንት ሀገር ውስጥ አልነበረም እና ከውጭ አስመጥቼ ነበር የሰራሁት። ከዛ በኋላ ግን ጂምናዚየሞችም ሌሎችም ኢንፎርሜሽን ኖራቸው በተለያየ አጋጣሚ ጥናቱን ፕሬዘንት አድርጌ ያለውኝ ሰው ከዛ በኋላ ኢትዮጵያ ውስጥም አክሰሲብል መሆን ጀመረ ያ ሰፕሊመንት ማለት ነው። ሶ ከኔ ጥናት አንጻር ሞር በዛ ነው ፍሬም የማደርገው። ምናልባት ግን ኦቨርኦል አሁን እኛ ሀገር ላይ ያለውን ከእግር ኳስ ጋር የተገናኘው ኒትሪሽን ያው ቀደም እንደገለጽኩልህ በጣም ችግር ውስጥ እንዳለን አንደርስታንድ ማድረግ ያስፈልጋል። ተጫዋቾችን ዝም ብለን ትሬኒንግ እየጫናቸው ነው። ስለዚህ ከዛ ፓራላል የሆነ አመጋገብ በደንብ ሊታሰብበት ይገባል። አለበለዚያ ተጫዋቾችን ያለ ጊዜያቸው እናስቀራቸዋለን። ያ እንደዛ ነው ይሆን ያለው። አንዳንድ ትሬኒንግም ልንሰጣቸው ስንፈልግ ፊታቸው ሲቀያየር ያለ መፈልግ ነው የሚመስለን፣ ነገር ግን ሰውነታቸው ሬዲ ካለመሆን አንጻር የሚመጣ ነው። ሶ አዌርነሱ ማስተማሩ መሰራት አለበት መጀመሪያ ላይ፣ ከዛ በኋላ ወደ ትግበራው መካሄድ አለበት የሚል እምነት አለኝ። እንደው ልመጣልህ ነበር ዋናውን ሀሳብ ነው ያነሳውና በተለይ ደግሞ እንደ ሀገር በተለይ ዘርፉን ለማሳደግ ምንድን ነው መሰራት ያለበት? ባለድርሻ አካላት አሉ። ዩኒቨርሲቲዎች ባለድርሻ አካላት ናቸው። አዌርነስ ክሬት ማድረግ አለባቸው። ፕሮግራሞችን መከፈት አለባቸው። ከዛ ውጪ የኢትዮጵያ እግር ኳስ ፌዴሬሽንም ኢኒሼሽኑ አለ። በሜዲካል ዲፓርትመንቱ በኩል እንዲህ አይነት ዝግጅቶች አሉ። አሁን ለጊዜው ክለቦች ጋር በጣም ቅርብ የሆኑ ወጌሻዎቹ ስለሆኑ ሞር ወጌሻዎች ላይ አንዳንድ ፖርሽን ይዞ አትሊስት የኒውትሪሽን አዌርነስ እንዲኖራቸው በቅርብ ያሉት ለጊዜው ክለቦቹ ሌላ ኒውትሪሽን ባለሙያ ስለሌላቸው ማለት ነው። ሶ እሱን የማድረግ ነገር አሁን በሴቶች በሴት ፕሪሚየር ሊግ ላይ ባሉ ወጌሻዎች ተጀምሯል። እሱ ስልጠና የተሰጠ ነው። ሶ ከዚህ ሰፋ ያሉ ስራዎችንም ይጠበቁብናል። ቢ ሌቭል፣ ሲ ሌቭል፣ ኤ ሌቭል የሚወስዱ የእግር ኳስ አሰልጣኞችም የአዌርነስ እንዲኖራቸው እንደ አንድ የኮርስ ፓርት ሆኖ እየተሰጠ ነው። ሶ እነዚህ አሰልጣኞች ነገ መጣው ፕሪሚየር ሊግ ላይ ክለብ ሲይዙ የኒውትሪሽኒስትን አስፈላጊነት ቀድመው እንዲረዱት የማድረግ ስራ ነው የሚሆነው። ምክንያቱም ኒውትሪሽኒስት ሲኖር የውድድር ዝግጅት አመጋገብ ምን ይመስላል፣ የፕሪሲዝን ምን ይመስላል፣ የጉዞ ወቅት አመጋገብ ምን ይመስላል፣ ሌላ ሀገር ስንሄድ ያለው አመጋገብ ምን ይመስላል፣ ሌሎች ነገሮችን በሙሉ ሞቃት ቀዝቃዛ ሲሆን የተለያየ አመጋገብ አይነቶችን ለነዛ ለወደፊት አሰልጣኞችም ባለፈውም ሰጠናል፣ ለሚመጡትም ሌብል ለሚሰለጥኑትም ስልጠናዎች የሚቀጥሉ ይሆናል። ሶ ትኩረት መደረግ አለበት ባጭሩ። ምክንያቱም እኛ ሀገር ላይ ምግብ ሩቅ አይደለም። እኛ ሀገር ላይ በአጋጣሚ ኦርጋኒክ ምግቦች ርካሽ ናቸው፣ ኢንኦርጋኒክ ወይም የማይጠቅሙ ምግቦች ደግሞ ውድ ናቸው። ሶ እኛ ሞር ወደማይጠቅመን ነገር ፎከስ ስለምናደርግ ነው እንጂ ኢኮኖሚያችንም የሚያዛብ አይደለም። የአዌርነስ ጉዳይ ግን በጣም ትልቁ ጥያቄ ነው። ሶ እሱን አዌርነሱ በፍጥነት መቀየር ይኖርበታል። ተጫዋቾችን ማስተማር ያስፈልጋል። ለምሳሌ ከጌም በኋላ አልኮል መጠጣት ልክ ነው ተብሎ እንትን ያለ ተጫዋች የሚረዳው ልክ እንደሆነ ሊሆን ይችላል ምናልባትም። ነገር ግን ያለውን ጉዳት በደንብ ማስረዳት ያስፈልጋል፣ ማስተማር ያስፈልጋል። ከዛ በኋላ ተጫዋቾችን ብዙ ከባዶች አይደሉም። ሶ እንዳልኩ የማስተማሪውን ስራ እንደ ቅድሚያ ወስዶ ባለድርሻ አካላት ደግሞ የሚመለከታቸውን አይነት ስራ እየሰሩ ከመጡ በእርግጠኝነት የሆነ ለውጥ ይመጣል የሚል ተስፋ አለኝ። ቀደም ብለህ ተክለ ሰውነት ለአንድ ስፖርተኛ ኢንቨስትመንት ነው የሚያገኝበት የሚከፈልበት የሚኖርበት ደሞዝ የሚከፈልበት ኑሮውን የሚያቀናበት ነው እና
ከዚህ አንጻር በሀገራችን በተለያዩ ተመክሮች ደጋፊዎች ክለቦች ጋር ስፖርት ዘርፍ ላይ ከመሳተፉ ሀሜቶች አሉ። ተጫዋቾች ተከረሰውነታቸውን አይጠብቁ አንዳንዶች እንደውም አልኮልም የሚጨምራሉ የሚሏሉና ከዚህ አንጻር እንደው ምንድነው የምትመክረው? ይሄ አውቆ ማጥፋት አይነት ነገሮች ካሉ እሱ እንግዲህ ያው የክለቦች ማኔጅመንት መታየት አለበት። ሌላው ግን የኒውትሪሽን ዲሲፕሊን በየቀድም ያነሳውልህ የምመገበው ለራሴ ነው። ኢትዮጵያ ውስጥ የኢትዮጵያ ፕሪሚየር ሊግ ላይ መጫወት የስኬት መጨረሻ አይደለም። ኢትዮጵያ ፕሪሚየር ሊግ ላይ ጥሩ ሆኖ ስለተጫወተ ብቻ በትርፍ ሰዓቱ አልኮል ላይ የሚቆይ ከሆነ ራሱን የማይጠብቅ ከሆነ ይሄ ተጫዋች ምናልባትም ቪዥን የለውም ወይም ራዕይ የለውም ብለን ልንወስደው እንችላለን። ኢትዮጵያ ውስጥ ቤስቱን የተጫወተው ተጫዋች ለምን ኬንያ ሄዶ አይጫወትም? ለምን ከፍ ብሎ ወደ አረብ ሊግ ሄዶ አይጫወትም? ለምን ዋይ ናት እንግሊዝ ፕሪሚየር ሊግ ለምን አይጫወትም? ሶ በዛ ልክ ቪዥን ካለው ራሱን ይጠብቃል ያ ተጫዋች። ሌላው ግን ምናልባት አውሮፓ ውስጥ በጣም ብዙ ክለቦች ተጫዋቾች በግላቸው ነው የሚመገቡት። ካምፒንጋቸው በጣም ትንሽ ነው። በግላቸው ሲመገቡ የተለያየ ነገር ማድረግ ይችላሉ። አንደኛ አላማ ስላላቸው ያን ነገር ያደርጉት የሚጠቅማቸውን በግል ኒውትሪሽኒስቶቻቸው አማካኝነት ያደርጉ ይዳሉ። ሌላው ክለቡ የሚሰራው ምንድነው? ለምሳሌ የስብ መጠናቸው ከ8-14% መሆን አለበት የተጫዋቾቹ። ሶ እዛ ሬንጅ ውስጥ መሆን ግዴታ ነው። ሶ ክለቡ ሲለካው ከዛ ሬንጅ ውስጥ የወጣ ተጫዋች አመጋገቡ፣ አልኮል አወሳሰዱ ሌላ ችግር ነበረ ማለት ነው። ሶ ያ ችግር የሚኖር ከሆነ ማስጠንቀቂያ ነው የሚሰጠው ያ ተጫዋች። ሶ ውሉ ኮንትራክት መስጠት ነው። ከዛ በነዛ በመለኪያ መንገዶች እየተለካ ከዛ ሬንጅ ውስጥ ከወጣ ኦልሬዲ ተጫዋቹና የክለቡ ኮንትራክት የሚያልቅበት ሚንስ ይኖራል። ያኔ ተጫዋቹም ኮንሺየስ መሆን ይጀምራል ማለት ነው። ስለዚህ ይሄኛው ፕራክቲስ ለኔ በጣም ጥሩ ነው። እንዲመገቡ እንደውም ነፃነቱን ሰጥቶ ምን ምግብ ሲመገቡ ምናልባት የውቀት ችግር ካለ ምን ምግብ ሲመገቡ ስብ መጠናቸው ይጨምራል፣ ምን ሲመገቡ የፈሳሽ መጠናቸው ይበላሻል ልክ አይሆንም እኛ ፈሳሽ መጠናቸውንም ቼክ እናደርጋለን። ሶ ምን ሲያደርጉ ደግሞ የፋት መጠናቸው ይቀንሳል ይጨምራል የሚለውን ካስተማርናቸው በኋላ ከዚህ ሬንጅ እስከዚህ ሬንጅ መገኘት ይጠበቅብሃል። ያን እዛ ላይ እንድትገኝ ደግሞ ይሄን አመጋገቦች ላይ ፎከስ አድርግ፣ እንደዚህ አይነት ነገሮችን ደግሞ አስወግድ ተብሎ ይነገራል። ያን ማያረክ ከሆነ ያ ተጫዋች ከክለቡ ጋር ያለው ውል የሚፈርስበት እድል ካለ ዛሬ ኢትዮጵያ ውስጥ ያው በቂ ነው ብዬ ባላምንም፣ እኔ በግሌ ነው የግሌ ሐሳብ ነው፣ ክፍያቸው ደና ነው በቂ ነው ብዬ አላምንም እንደ ግሌ ማለት ነው። ያው ምክንያቶች አሉኝ ምናልባት ከርስ ውጭ እንዳልወጣ እንጂ። ሶ ያን ያክል የሚከፈለው ተጫዋች ከዛ ሲስተም ውስጥ መውጣት አይፈልግም። ሶ ካልፈለገ ደግሞ ራሱን መጠበቅ አለበት። አንፎርቹኔትሊ እኛ ሀገር ላይ ምንም አይነት ሰውነት ይኑርህ ብቻ የሆነ ካሉት ተጫዋቾች የተሽለታይ እንጂ አንተ ራስህን ጠበቅ አልጠበቅ ያን ያህል የክለቦችም ኢሹ አይደለም፣ በጣም ስትሪክት አይደሉም። ሰው ይሄ ነገር ሞር ከተስተካከለ አንደኛ ተጫዋቹን ነው የምንጠቅመው በዋናነት፣ ከዛ ቀጥሎ ግን ክለቡም አገራችንም ተጠቃሚ የምትሆንበት እድል ይኖራል ማለት ነው። አሁን ቅድም ያነሳውን በተለይ ደግሞ የተጫዋቾችን ተክለ ሰውነት ያላቸውን ፋት ወይንም የስብ መጠን ለማወቅ የሚረዱ ቴክኖሎጂ አሰራሮችስ ኢትዮጵያ ውስጥ አሉ ወይ? ከቴክኖሎጂ ዘርፍ አንጻር አይጠፉም አሉ ወይንም ለምሳሌ እኛ ቼክ እናደርጋቸዋለን፣ እንደ ናሽናል ቲም ያሉትን እንደመጡ ገና ቼክ እናደርጋቸዋለን፣ ሲሄዱም ቼክ እናደርጋቸዋለን፣ ማስጠንቀቂያ ሰጠን ልካቸዋለን። እኛ ማስጠንቀቂያ ኢንሴንስ እየጨመረ ከሆነ እንዲህ እንዲህ አድርግ ነው እና በስልክም በምንም እናማክራቸዋለን። አንድ የመጡ የሄዱ ተጫዋቾች እና እንትን አይደሉም ማለት ኢንቨስት ካረግ አይቀር ክለቦችም ያን ማድረግ ይኖርባቸዋል። ኦፍኮርስ ማሽኑ መለኪያ ብቻ ነው እንጂ ማሽን መኖሩ በራሱ በቂ አይደለም። ከማሽኑ ከተለኩ በኋላስ እንዴት ይቀንሳሉ፣ እንዴት ይጨምራሉ፣ ምናቸው ነው የጎደለው፣ በዛ መሰረት እንዴት አይነት አመጋገብ ፕሮሲጀር ይከተሉ የሚለው ስቲል ባለሙያውም አብሮ ሊያስፈልግ ነው ከዛ ጋር። ሶ ሁለቱን አዋህዶ ግን መስራት ይቻላል አለ። ለምሳሌ ባዮኤሌክትሪካል ኢምፔዲየንስ የምንለው አለ፣ ስካን የሚያደርግ ነው። ሶ እንደዚህ አይነት ማሽኖችን የተወሰነ የመጠቀም ነገሮች አሉ። ስቲል በጣም መስፋት ይኖርበታል ነው እንጂ ማሽኑ ያን ያክል ሩቅ አይደለም ለክለቦቹ፣ ከባድ ማለት ነው። እንደው በርከት ያሉ ክለቦች ታዳጊዎች አሏቸው። መሰረቱ ደግሞ ታዳጊዎች ህጻናት ላይ ተክለ ሰውነት ካልተገነባ ቅድም ያነሳ ነው የጥንካሬ ችግር አለ ብለናል። ከሌሎች ሀገራት ጋር ስናነጻጽርና ታዳጊዎች ላይ የሚኖረው የስነ ምግብ ሁኔታ የኒትሪሽን ሁኔታ ምንድን ነው መሆን ያለበት? እንደው ክለቦችም ፕሪሚየር ሊግ ውስጥ የሚሳተፉ ከ18 ዓመት ከ17 ዓመት በታቾችን ይዘዋል እና
ምንድነው መከተል ያለባቸው የነገ ተስፋዎች እነሱ ስለሆኑ እንደው በመጨረሻ ሰፋር ግን በፕሮጀክት በታዳጊዎች መከተል ስላለብን የስነ ምግብ የስፖርት ስነ ምግብ አመጋገብ ሁኔታ እንድናወራ ብዬ ያ ምናልባት እዚህ ጋርም እንሰጠው ሪኮመንዴሽን በአጠቃላይ እንደው እንዲተገበር እንዳልሆነ መጀመሪያ እዚህ ጋር እንትን አርግልኝ ለምን አንዳንዴ በድፍኑ የምትናገረው ነገር አንዱን ተጫዋች ላይጠቅመው ሌላው ሊጠቅመው ይችላል። ሶ ለምሳሌ ሶስት አይነት የሰውነት አይነቶች አሉ። አንዳንዱ ሰው በጣም ዝም ብሎ የሚወፍር አለ፣ በቀላሉ የሚወፍር ታዳጊ ሊኖር ይችላል፣ ኢንዶሞርፍ የምንለው ማለት ነው። አንዳንዱ ደግሞ ምንም አይነት ቢሆን የማይወፍር አይነት አለ፣ ወይም ደግሞ ቀጭን አይነት በተፈጥሮ እንደዚ አይነት ተጫዋች አለ፣ ኤክቶሞርፍ የምንለው ነው። ሶ አንዳንዱ ደግሞ ማስኩላር አለ፣ ጡንቻማ አይነት ሰውነት ያለው አለ። ሶ ሜሶሞርፍ፣ ኤንዶሞርፍ እና ኤክቶሞርፍ የምንላቸው። ሶ አንደኛው እንደየሰውነታቸው አይነት እንደየተፈጥሮ የሰውነታቸው አይነት ነው ዋናው ነገር። እንደ ፕሪንሲፕል ወይም እንደ መርህ ግን ቅድም ያልኩት ሬንቦ ዳይትን የምናለማምዳቸው እዚህ ጋር ነው። ሬንቦ ዳይት ማለት ባይጣፍጥም ለዓላማ ሲባል መመገብ ይኖርባቸዋል። ለሰውነት ስትል ያ ለምሳሌ ምናልባት አሳ ኮተሌት ትወዳለህ? እንትን ጠይቅ። አትወድም? ኦኬ። ለምሳሌ አሳ ኮተሌት ይጣፍጣል። የተቀቀለ አሳ ብዙም አይጣፍጥም አይደል? የፕሮቲን ኮንቴንቱና ጥቅሙ ግን የተቀቀለው አሳ ነው ሞር የሚጠቅመው ማለት ነው ለሰውነት። ሶ የሚጠቅማቸውን ከጣዕማቸው በላይ የሚጠቅማቸውን መመገብ መለማመድ ይኖርባቸዋል። ሶ በሬንቦ ዳይት ውስጥ አሳ ይኖራል፣ ዶሮ ይኖራል፣ ቅጠላቅጠል ይኖራል፣ ፍራፍሬ ይኖራል። ሞር ወተት ላይም ፎከስ ማድረግ ይኖርባቸዋል። ወተትም አንዱ በጣም ዘ ሞስት ኮምፕሌት ምግብ ስለሆነ ማለት ነው። ሶ እንደዚህ አይነት ምግቦች ላይ ሞር ፎከስ ያደርጋሉ። ከዚህ ያለፈ ፕሪስክሪፕሽን ግን እንደየተጫዋቹ የሰውነት ቅርጽና አላማ የሚወሰን ይሆናል ማለት ነው። ሶ በእንደዚህ አይነት አመጋገብ ከመጡ ሞር ያደጉ ሲ አንደኛ እድገታቸው የተሟላ እድገት ነው የሚሆነው። በቀላሉ የማይጎዱ እንዲሁም ጠንካሮች ነው የማደግ እድል ይኖራቸዋል። ያ እንደዛ ነው። ሶ ኒውትሪሽን ዲሲፕሊኑን የምንገነባው ታች ባለው እድሜው ላይ ነው። እኛ ጋር ይሁን ያለው ምንድነው ተጣሙ ያደገን ዛፍ ካደገ በኋላ ነው ለማቃናት እየሞከርን ያለ ነው። ሶ ያ ደግሞ ትንሽ ኮስት ያስደርገናል ማለት ነው። ስለዚህ ሞር ከታዳጊ ላይ መስራቱ ሞር ያዋጣል። ይሄ ያው ብዙ ሰው በተለያየ አስተያየት የሚያነሳው ሀሳብ ነው። ከኒውትሪሽን አንጻርም ሞር እድገታቸው ጋር በቀጥታ ስለሚገናኝ በጣም ኪ ነው ማለት ነው። የተከበራችሁ ተመልካቾች፣ የስፖርት ትንታኔ ዝግጅታችን እየተከታተላችሁትን ይመስል ነበር። ታሪኩ አይኒዋ ከመላ የስቱዲዮ ባለሙያዎች ጋር ፕሮግራሙን በማዘጋጀት ወደ እናንተ አደረስኩ። ሌሎች የጣቢያው ዝግጅቶች ይቀጥላሉ። በእኔ በኩል ጤና ይስጥልን።